ሰላም ውድ አንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ የካቲት 15 ቀን 2014 ዓ.ም ምረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን አበይት ዜናዎችን ጠቁማችሁ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል መረጃ ሐሰት ነው ሲሉ ተናግረዋል። በዚህ ዙሪያም ደብረጽዮን ምን ብለው ነበር? ጠቅላይ ሚኒስትሩስ ምን ምላሽ ሰጥተው የእሳቸውን ሐሳብ ነጭ ውሸት መሆኑን አስረዱ የሚለውን መረጃ ወደ እናንተ እናደርሳለን። የአብኑ ተወካይ ዶክተር ደሳለኝ ጫኔ በዛሬው ፓርላማ ታፍኛለሁ ሲሉ ከባድ ቅሬታቸውን ገልጸዋል። በዚህ ዙሪያም የያዝነው መረጃ አለ። ጠቅላይ ሚኒስትሩ ህወሓትን በደስታ እንቀበለዋለንም ብለዋል። በዚህ ዙሪያም የምናደርሳችሁ መረጃ ይኖራል። የኦነግ ሸኔ ጠቅላይ ሚኒስትሩ ማብራሪያም ትችት እየተሰነዘረባቸው ነው። በዚህ ዙሪያም ዝርዝር ዜናችን የያዘው መረጃ አለ። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካይ የሆኑት ዶክተር ደሳለኝ ጫኔ በዛሬው ዕለት ጠቅላይ ሚኒስትሩ ለፓርላማ ቀርበው በሰጡት ማብራሪያ ላይ እንዳላቀርብ ተደርጌያለሁ፣ ድምፅ የምታፍኗል ሲሉ ተናግረዋል። ዶክተር ደሳለኝ ጥያቄያቸው እንዳያቀርቡ የተደረጉት በአሰራር ምክንያት መሆኑንም በፌስቡክ ማህበራዊ ትስስር ገጻቸው ላይ ባሰፈሩት ሀሳብ ላይ ተናግረዋል። በህዝብ ተወካዮች ምክር ቤት የአሰራር ስነ ስርዓት ደንብ መሰረት አንድ አባል ለጠቅላይ ሚኒስትሩ ጥያቄ ለማቅረብ ከአስር ቀን በፊት ለአፈ ጉባኤ ጽህፈት ቤት ማስገባት ይጠበቅበታል ያሉት ዶክተር ደሳለኝ ከዚያም ከአባላት የተሰበሰቡትን ጥያቄዎች አፈ ጉባኤዎችና በፓርላማ የመንግስት ተጠሪ ሚኒስትር ተሰብሳቢ የሚፈልጓቸውን ይመርጣሉ፣ የተመረጡ ጥያቄዎችም ለጠቅላይ ሚኒስትሩ ይቀርባሉ ማለት ነው ሲሉ ዶክተር ደሳለኝ አሰራሩን ገልጸዋል። ነገር ግን በአሰራሩ መሰረት ጥያቄዎቹ ለጠቅላይ ሚኒስትሩ ለማቅረብ ከ15 ቀን በፊት ብናስገባም የገዢው ፓርቲ መቀስ ቆርጦ አስቀርቷቸዋል። ይህም ፓርላማው በብዙ አፋኝ ህገ ደንቦችና አሰራሮች መተብተቡንና ሰፊ የአሰራር ማሻሻያዎችን እንደሚያስፈልግም አመላካች በማለትም የፓርላማው ስርዓታዊ አሰራር በጥብቅ ተችተዋል። ዶክተር ደሳለኝ ጨምረውም ሌላው አስገራሚ ጉዳይ መስከረም 23 ላይ የቀረበ የክብርት ፕሬዝደንቷ የመክፈቻ ንግግር ላይ ሞሽን የቀረበ የበጀት አመቱ ሊጠናቀቅ አራት ወር ሲቀረ መወያየቱ አስተዛዛቢ ነው በማለትም በዚሁ ማህበራዊ ትስስር ገጻቸው ላይ ትችታቸውንና ቅሬታቸውንም ገልጸዋል። ዶክተር ደሳለኝ ጫኔ ለጠቅላይ ሚኒስትሩ ለማቅረብ አሰባስቤ እንዳላቀርብ የተደረግኳቸው ጥያቄዎች እነዚህ ናቸው በማለትም አያይዘው ለፌስቡክ ወዳጆቻቸውና ተከታዮቻቸው ይድረስልኝ ብለዋል። ይሁንና የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባል የሆኑት አቶ ክርስቲያን ታደለ በፓርላማ የጠቅላይ ሚኒስትሩ የመንፈቀ አመት ሪፖርት ላይ ጥያቄያቸውን አቅርበው ባነሷቸው ጥያቄዎቹ ዙሪያም በጠቅላይ ሚኒስትሩ ሰፋ ያሉ ምላሾች ተሰጥቶባቸው ታይቷል። በዛሬው ዕለት በሀገሪቱ ወቅታዊ ጉዳዮች ላይ እንደዚሁም የመንግስታቸውን የስድስት ወራት አፈጻጸም በተመለከተ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ከመንግስት ጋር ቀጥተኛ ባልሆነ ድርድር ውስጥ ገብተናል ሲሉ የነበሩት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ሀሳብን ውድቅ አደረጉ። ጠቅላይ ሚኒስትሩ ድርድር በሚለው ላይ በእርግጥ መንግስት ከህወሓት ጋር እየተደራደረ ነው በሚል ለቀረበላቸው ጥያቄ በሰጡት ምላሽ እስካሁኗ ደቂቃ ድረስ ድርድር አልተደረገም ሲሉ እንቅጩን ተናግረዋል። ይህም የህወሓት ሰዎችና ደብረጽዮንን ከመንግስት ጋር ቀጥተኛ ያልሆነ ድርድር እያደረግን ነው ሲሉ የነበረውን መረጃ ውድቅ ያደረገ ሆኖ ታይቷል። ጠቅላይ ሚኒስትሩ በዚሁ ማብራሪያቸው መንግስት ቀደም ብሎ ከህወሓት ጋር እስካሁን ባለው ሁኔታ ድርድር ውስጥ አለመግባቱን ይናገሩ እንጂ በቀጣይ ግን ድርድር አይኖርም ማለት አለመሆኑን ግን በአጽንኦት ሲናገሩ ተደምጠዋል። ይህንን አስመልክቶ በሰጡት ማብራሪያም ድርድር አላደረግንም ማለት ግን እስካናካቴው ድርድር አይኖርም ማለት አይደለም ሲሉ ምላሽ ሰጥተዋል። አክለውም ለሰላም አማራጮች የሆኑ መንገዶች እንደሚወሰዱ ጠቁመው የሰላም አማራጭ ካለ ህወሓት ቀልብ ከገዛና ጦርነት እንደማያዋጣው ካወቀ እኛ በደስታ ነው የምንቀበለው ሲሉም ተናግረዋል። ድርድርና ውይይቱ የኢትዮጵያን ግጭትና ችግሮችን ለመፍታት ያስችላል ብለን እናምናለን። እኛ ዋጋ የምንከፍለው ህይወት የምንሰዋው ኢትዮጵያን ለማጽናት ነው። ስለዚህ ህይወት ሳንከፍል ስሜታችንን አምቀን ኢትዮጵያን ማጽናት ከቻለን ድርድር ማድረግ ችግር አይኖረውም ሲሉ በጉዳዩ ዙሪያ ማብራሪያ ሰጥተውበታል። ከዚህ ውጭም በቅርቡ በኢትዮጵያ ይካሄዳል ተብሎ የሚታሰበውን ብሔራዊ ምክክሩንም አያይዘው በሰጡት ማብራሪያ በትላንትናው ዕለት በህዝብ ተወካዮች ምክር ቤት የሀገር ምክክር ኮሚሽነሮች መመረጣቸውን በማስታወስም እኔ ድርድር ብዬ የማስበው አገር አቀፍ ውይይቱን ነው ሲሉም በተወሰነ ደረጃ ከህወሓት ጋር ይደረጋል የሚባለው ድርድር አገራዊ ምክክሩ ጋር አያይዘው ለመግለጽ ሲሞክሩም ታይተዋል። ብልጽግና እንደ ፓርቲ ከዚህ ቀደም ነፍጥ አንግተው የሚዋጉ ኃይሎችን በሀገራዊ ምክክሩ ውስጥ የማይሳተፉ መሆኑን መግለጹ የሚታወስ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ኦነግ ሸኔን አስመልክቶ የሰጡት ማብራሪያና ምላሽ ለበርካታ አስተያየት ሰጪዎች የሚዋጥ ሆኖ አልታየም። ጠቅላዩ ሸኔ ለምን ዓላማ እንደሚዋጋ የማይታወቅ ዓላማ የሌለው ቡድን ነው ሲሉ፣ ሸኔ ከምን አይነት ስብስብ የተሰራ እንደሆነ ግራ የሚያጋባ ነው ካሉ በኋላ የፌዴራል መንግስት ከዚህ እኩይ ቡድን ጋር ከፍተኛ ትግል አድርጓል፣ ይህ ቡድን በየስርቻው ተደብቆ ያለ ኃይል ነው የማለታቸው ጉዳይ ጠበቅ ያለ ማህበራዊ ትስስር ሚዲያዎችን ትችት አስከትሎባቸዋል። ኦነግ ሸኔ በአሁኑ ሰዓት በርካታ ከተሞችን የተቆጣጠረ፣ መንገዶችን የዘጋ፣ ግብር ሳይቀር እየሰበሰበ ያለ ድርጅት ነው በማለትም ከዚህ ቀደም በዚሁ ፓርላማ ላይ ከፍተኛ ክርክር የተካሄደ መሆኑ ግን የሚታወስ ነው። ሆኖም ጠቅላይ ሚኒስትሩ በዛሬው ዕለት ከድርጅቱ ጋር በተያያዘ በሰጡት ማብራሪያ ድርጅቱ ተሽሎክላኪ ድርጅት ሲሉ ነው ነገሩን ቀለል አድርገው ማብራሪያቸውን የሰጡት። ከዚህ ውጭም በህወሓት አዲስ ወረራ ከ300,000 በላይ የተፈናቀሉበትን የአፋሩንም አዲሱን ጦርነት በተመለከተ ጠቅላዩ የአፋሩን ህዝብ መከራ በተመለከተ በማብራሪያቸው ሊሄዱበት የፈለጉ መስለው አልታዩም። በዚሁ ማብራሪያቸው ላይ የፌዴራል መንግስት ከአፋር ክልል መንግስት ጋር በቅርበት እየሰራ ነው፣ የአፋር ጥቃት የኢትዮጵያ ጥቃት ነው፣ የአማራ ጥቃት የኢትዮጵያ ጥቃት ነው ካሉ በኋላ የህወሓትን የአፋር ጥቃት ምክንያት መዘርዘሩ ላይ እንጂ በእርግጥ አሁን ባለው የአፋር ግፍና መከራ የኢትዮጵያ መንግስት እንደ መንግስት ምን አይነት እርምጃ ይወስዳል የሚለው ጉዳይ በተመለከተ አንዳች ነገር ትንፍሽ ሳይሉ አልፈውታል። በዚሁ ማብራሪያቸውም የሰሞኑ የህወሓት ጥቃት ዓላማው አፋር አይደለም፣ የዓለም መንግስታት ኢትዮጵያን የሚከሱበት ክስ በሙሉ አለቀ፣ የቀራቸው ነገር ቢኖር ሰብአዊ እርዳታ የሚል ነው። ለዚያም ነው ህወሓት ወደ ትግራይ በአፋር በኩል እርዳታ እየተጓጓዘ ባለበት ወቅት ጦርነት የከፈተው በማለትም የጦርነቱን ምክንያት ተናግረው ከዚያስ ምን ይሁን የሚለውን ጉዳይ እንዲሁ ያለፉት። ከዚያ ይልቅ የጥያቄውን መንፈስ ለወጥ አድርገውም የተከበረው ምክር ቤት ስለ አፋር ስለ አማራ እንዳነሳው ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም፣ የትግራይ ህዝብ ምግብ እየተቸገረ ነው፣ የትግራይ ህዝብ መድኃኒት የለውም፣ ትግራይ ደግሞ እንድትገነጠል አንፈልግም ካለን ልክ እንደሌላው ህዝብም ስለሚገባው ነገር ማሰብ አለብን ሲሉም ምክር ቤቱ የጥያቄ ድምፁንም በሌላ አቅጣጫ ጭምር መቃኘት እንዳለበት አስገንዝበዋል። በኢትዮጵያ የመጀመሪያው የግልና የውጭ ቴሌኮም አገልግሎት ሰጪ የሆነው ሳፋሪኮም በቀጣይ ወር አገልግሎት የሚሰጥበትን የቴሌኮም መነሻ ኮድ ይፋ አድርጓል። ከሚያዝያ 1 ቀን 2014 ዓ.ም ጀምሮም አገልግሎት መስጠት የሚጀምር መሆኑንም አስታውቋል። ሳፋሪኮም ጥምረት ቴሌኮሙኒኬሽን ኩባንያ በስሩ እንደ ቮዳፎን እና ቮዳኮም ያሉ ግዙፍ የቴሌኮም ኩባንያዎችን የያዘ የቢዝነስ ጥምረት ነው። በኢትዮጵያ የግሉ የቴሌኮም የውጭ ኢንቨስትመንት እንዲሰማራ የወጣውን ዓለም አቀፍ ጨረታ ተከትሎ ወደ ኢትዮጵያ ገበያ የገባው ሳፋሪኮም ጥምረት በዚሁ የኢትዮጵያ ገበያ ውስጥ በሚቀጥሉት 10 ዓመታት 8.5 ቢሊዮን ዶላር በዘርፉ ኢንቨስት ለማድረግ እቅድ ይዞ እየሰራ መሆኑን ከዚህ ቀደም አስታውቋል። በድርጅቱ የቴሌኮም ቺፍ ኦፊሰሩ ፔድሮ ራባካል በሰጡት ማብራሪያም ሳፋሪኮም ኢትዮጵያ ከፊታችን ከሚያዝያ 1 ቀን 2014 ጀምሮ አገልግሎቶችን መስጠት የሚመርጠው ለጊዜው በተመረጡ የኩባንያ የቴሌኮም አገልግሎቶች ነው። በሂደትም አገልግሎቶቹን እያሰፋ የሚሄድ መሆኑንም አስታውቋል። በዚህም የጽሑፍ አገልግሎት፣ የዳታ፣ የድምፅ በሀገር ውስጥና ዓለም አቀፍ የቴሌኮም አገልግሎቶች ይሰጣል ያሉት ቺፍ ኦፊሰሩ ከሰኔ በኋላ ደግሞ ሁሉንም የቴሌኮም አገልግሎቶች መስጠት ይጀመራል ብለዋል። አዲስ አበባ፣ ባህር ዳር፣ ጎንደር፣ ደሴ፣ ከምቦልቻ፣ ሐረር፣ ድሬዳዋ እና ጅግጅጋ አገልግሎቶች ከሚጀመርባቸው አካባቢዎች ዋነኞቹ ናቸው ተብሏል። በያዝነው የፈረንጆቹ 2022 ዓመት ውስጥም 2 ተጨማሪ መረጃ ማዕከላት በአዲስ አበባና አዳማ ከተሞች እንደሚገነባም ድርጅቱ አስታውቋል። በአጠቃላይ በቀጣዮቹ 5 ዓመታት ውስጥ ከኢትዮጵያ አጠቃላይ የህዝብ ብዛት ውስጥ ለግማሹ ህዝብም የቴሌኮም አገልግሎት ለመስጠት እቅድ እንዳለው የገለጸው ሳፋሪኮም ኢትዮጵያ በቀጣዮቹ 10 ዓመታት ውስጥ ደግሞ 98 በመቶ ለሚሆኑ ኢትዮጵያን አገልግሎት የመስጠት እቅድም አለኝ ብሏል። አንድ አፍታዎች ነን። የለዜናዎች ጥናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።